ሰላም እንዴት ናችሁ? የአሩሊ ዜና ተከታታዮች የዕለቱን ልዩ ልዩና አነጋጋሪ ዜናዎች ዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ወይዘሮ መዓዛ አሸናፊን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አድርጎ ሾመ። የሕዝብ ተወካዮች ምክር ቤት ባካሄደው ስብሰባ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ተሿሚዋን ተሰናባቹን የጠቅላይ ፍርድ ቤት ፕሬዝዳንት አቶ ዳኜ መላኩ ተክተው እንዲሰሩ በእጩነት ያቀረቧቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሮ መዓዛ ባላቸው የዳበረ ልምድ ምክንያት የአገሪቱን የፍትህ ስርዓት ወደፊት ያራምዱታል በሚል በእጩነት እንዳቀረቧቸው ለምክር ቤቱ ተናግረዋል። በዚህም መሰረት ወይዘሮ መዓዛ አሸናፊ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት እንዲሆኑ ምክር ቤቱ በሙሉ ድምፅ ይሁንታውን ሰጥቷቸዋል። ወይዘሮ መዓዛ አሸናፊ በህግ የዳበረ ልምድ ያላቸው በተለያዩ መንግስታዊና መንግስታዊ ባልሆኑ ከፍተኛ ተቋማት ውስጥ በማገልገል አንቱታን አትርፈዋል። ከህገ መንግስት አርቃቂ ኮሚሽን አባልነት በግላቸው ለሴቶች ከለላ የሚሆን ድርጅት እስከ ማቋቋም ደርሰዋል። በመሆኑም በዛሬው ዕለት የተሰጣቸው የጠቅላይ ፍርድ ቤት ፕሬዝዳንትነት ሹመት በፍርድ ቤቱ ታሪክ የመጀመሪያዋ ሴት ፕሬዝዳንት ያደርጋቸዋል። ወይዘሮ መዓዛ አሸናፊም ቃለ መሐላ ፈጽመው በህዝብና በመንግስት የተጣለባቸውን ኃላፊነት ለመወጣት ቃል ገብተዋል። ኢንጂነር ታከለ ኡማ በቴክኖሎጂ ሽግግርና በደረቅ ቆሻሻ አወጋገድ ከእስራኤል ጋር በትብብር ለመስራት ከአምባሳደር ራፋኤል ሞራፍ ጋር ተወያዩ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በኢትዮጵያ የእስራኤል አምባሳደር ከሆኑት ራፋኤል ሞራፍ ጋር በተለያዩ ጉዳዮች ተወያዩ። ምክትል ከንቲባው በቴክኖሎጂ ሽግግር፣ በደረቅ ቆሻሻ አወጋገድ እና በቱሪዝም እድገት ዙሪያ ከእስራኤል ጋር ተባብሮ ለመስራት ከአምባሳደሩ ጋር መወያየታቸው ተጠቁሟል። አምባሳደር ራፋኤል ሞራፍ እስራኤል በናኖ ቴክኖሎጂ እና በጠብታ መስኖ ያላትን ልምድ ማካፈል እንደምትፈልግ ለምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። የሰላም ሚኒስትር ወይዘሮ ሙፍሪያት ካሚል በተባበሩት መንግስታት ድርጅት ከስደተኞች ጉዳይ ኮሚሽን አመራሮች ጋር ተወያይተዋል። በውይይቱ ወቅትም የሰላም ሚኒስትሯ ወይዘሮ ሙፍሪያት ኢትዮጵያ ስደተኞችን ተቀብላ በማስተናገድ ረገድ ከአፍሪካ ተጠቃሽ ሀገር ናት ብለዋል። በተለይም በዙሪያዋ ካሉት ደቡብ ሱዳንና ኤርትራ በየቀኑ የሚገቡ ስደተኞች ቁጥራቸው እጅግ በጣም ብዙ ነው ሲሉም ተናግረዋል። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን በዚህ ዙሪያ ከእኛ ጋር አብሮ ለመስራት መምጣቱ ትልቅ ኢኮኖሚያዊ ፋይዳ አለው ብለዋል። ወይዘሮ ሙፍሪያት በኢትዮጵያ በርካታ ስደተኞች ያሉ ሲሆን የስደተኞችን ችግር በዘላቂነት መፍታት ለሀገሪቱ ብሎም ለቀጠናው ሰላም አስፈላጊ በመሆኑ ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ ከሚሰራባቸው ዘርፎች መካከል አንዱ መሆኑን ገልጸዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ኃላፊዎችም ኢትዮጵያ ስደተኞችን ተቀብላ በማስተናገድ ለዓለም ተምሳሌት መሆኗን ገልጸው ከኢትዮጵያ ጋር አብረው ለመስራት በመምጣታቸው መደሰታቸውን ተናግረዋል። ሰላምን ማስፈን፣ የስደተኞችን ኢኮኖሚ ችግር መፍታት፣ የቀጠናውን ሰላም ማረጋገጥና የሰው ኃይል ግንባታ ማሳደግ ላይ ትኩረት ሰጥቶ ከሚኒስቴር መስሪያ ቤት ጋር እንደሚሰሩ መናገራቸውን የሰላም ሚኒስቴር አስታውቋል። ፍርድ ቤቱ በቡራዩ በተፈጸመው ወንጀል ተጠርጣሪዎች ላይ ተጨማሪ የ28 ቀናት የምርመራ ጊዜ ፈቀደ። በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት በቡራዩ በተፈጸመው ወንጀል በተጠረጠሩ ግለሰቦች ላይ ተጨማሪ የ28 ቀናት የምርመራ ጊዜ ፈቀደ። በዛሬው ዕለት ሳምሶን ጥላውን፣ አለሙ ዋክቶላ፣ ቡልቻ ታደሰና ሽፈራው አረናን ችሎት ያቀረበ ሲሆን ሐሺም አሚርና አሊ ዳንኤል የተባሉ ተጠርጣሪዎች የዋስትና መብት እንዲፈቀድላቸው ተጠቁሟል። የፌዴራል መርማሪ ፖሊስ በተሰጠው ተጨማሪ የምርመራ ጊዜ የ10 ሰዎችን የምስክር ቃል መቀበሉን፣ ሐሰተኛ ማተሞችንና ሰነዶችን ለፎረንሲክ ምርመራ መላኩን እና በ17 ባንኮች የገንዘብ ዝውውር ማስረጃ ማጠናከሩን ለፍርድ ቤቱ አስረድቷል። እንዲሁም የተያዘው አንደኛው ተጠርጣሪ ሽጉጥ የተተኮሰ መሆኑን በፎረንሲክ ምርመራ መረጋገጡን እና የተያዙ ሞባይሎችና ላፕቶፖች ለቴክኒክ ምርመራ መላካቸውን ለፍርድ ቤቱ ገልጿል። መርማሪ ፖሊስ የተጠርጣሪዎች የእርስ በርስ የስልክ ልውውጥ መረጃ ከኢትዮ ቴሌኮም ማስመጣት፣ ያልተያዙ ግብረአበሮችን መያዝ፣ ከብሔራዊ የመረጃ መረብ ደህንነት አገልግሎት ለቴክኒክ ምርመራ የተላኩ መረጃዎችን መቀበልና ሌሎች ከወንጀሉ ጋር ግንኙነት ያላቸው ማስረጃዎችን ለማጠናከር ቀሪ ስራዎች መሆናቸውን በመግለጽ ተጨማሪ የ28 ቀን የምርመራ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የአንደኛው ተጠርጣሪ ጠበቃ በበኩላቸው በመርማሪ ፖሊስ እያቀረበ ያለው ማስረጃ ተመሳሳይ ስለሆነ የሚሰጠው ተጨማሪ የምርመራ ጊዜ አጭር መሆን እንዳለበትና ሚዲያዎች በተጠርጣሪው ላይ የተዛባ ዘገባ እያቀረቡ ስለሆነ በችሎቱ በተገለጸው አግባብ መሰረት እንዲዘግቡ ፍርድ ቤቱን ጠይቋል። እንዲሁም ተጠርጣሪው ህጋዊ ማስረጃዎች ስለተያዙበት ሰነዶቹ የሚታደሱበትና ግብር የሚከፍልበት ጊዜ እንዳያልፍበት ፍርድ ቤቱ ትዕዛዝ እንዲሰጥለትና ሌሎች ተጠርጣሪዎች የዋስትና መብታቸው ተፈቅዶ ክርክሩን ውጭ ሆነው እንዲከታተሉ ለፍርድ ቤቱ አስተያየታቸውን አቅርበዋል። የግራ ቀኙን ክርክር የተመለከተው ፍርድ ቤትም ፖሊስ በጉዳዩ ላይ ባቀረበው የምርመራ ማስረጃ መሰረት ቀሪ ስራዎችን ለማከናወን ተጨማሪ የ28 ቀን የምርመራ ጊዜ የፈቀደ ሲሆን ለህዳር 20 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል።
እንዲሁም አንደኛ ተጠርጣሪ ህጋዊ ተግባሩን እንዳከናውን ትብብር እንዲደረግለትና በግለሰቡ ላይ የተዛባ ዘገባ የሚያቀርቡ የግልም ሆነ የመንግስት ሚዲያዎች ጥንቃቄ እንዲያደርጉ ትዕዛዝ መስጠቱን ነው የፌደራል ጠቅላይ አቃቤ ህግ የገለጸው። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ ያልተለመደ ተግባር አደረጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ለመሾም ወደ ፓርላማ ሲመጡ ከጽፈት ቤታቸው ተነስተው በእግራቸው ተራምደው ነበር የገቡት። ከአራት ኪሎ ወደ አዋሬ የሚመስለው መንገድ ለተሽከርካሪዎች ዝግ ሆኖ ጠቅላይ ሚኒስትሩ ከአጃቢዎቻቸው ጋር በመሆን ባልተለመደ ሁኔታ በእግራቸው ከጽፈት ቤታቸው አንስቶ እስከ ፓርላማው ቅጥር ግቢ ድረስ ለመጀመሪያ ጊዜ በእግራቸው የተጓዙ ሄደዋል። ምንጭ ሪፖርተር። በሶማሌ ክልል ጅጅጋ በሰልፈኞችና በፖሊስ መካከል በተፈጠረ ግጭት ቢያንስ 2 ሰዎች ተገድለዋል። ሰልፈኞቹ በአንድ ጎሳ ስር የተደራጁ ወጣቶች ናቸው። የክልሉ ፕሬዝዳንት ሙስጠፋ ዑመር በፌስቡክ ገጻቸው ሶማሊኛ ተናጋሪ ባልሆኑ ነዋሪዎች ላይ ያነጣጠረ ጥቃትን መንግስት እንደማይታገስና ህጋዊ እርምጃ እንደሚወስድ ገልጸዋል። በመጨረሻም አስገራሚ ዜና፣ ቻይና ሰው ሰራሽ ጨረቃ ልትሰራ ነው። የቻይናዋ ትልቅ ከተማ ሲቹዋን የመንገድ መብራቶችን ለመተካት ሰው ሰራሽ ጨረቃ ልትሰራ መሆኑ ተነገረ። አዲስ የሚሰራው ሰው ሰራሽ ጨረቃ የመንገድ መብራቶችን የሚተካል ተብሎለታል። ከእውነተኛዋ ጨረቃም 8 እጥፍ የሚልቅ ብርሃን እንደሚሰጥም ይጠበቃል። ፕሮጀክቱ የሚመራው በግል የህዋ ተቋራጭ ሲሆን እስካሁን የቻይና መንግስት በውል በፕሮጀክቱ ላይ ለመሳተፉ የተባለ ነገር የለም። ፕሮጀክቱ ይፋ የሆነው በሀገር አቀፍ ደረጃ ለስራ ፈጣሪዎች በተዘጋጀው ፕሮግራም ላይ ነው ተብሏል። ተቋራጩ እንደገለጸው ሰው ሰራሿ ጨረቃ ከ10 እስከ 80 ኪሎ ሜትር ውስጥ ብርሃኗን ለህዝብ እንደምታደርስ ገልጸዋል። ሰው ሰራሿን ጨረቃ በአውሮፓውያኑ 2020 ብርሃንን ከፀሐይ የተቀበለች ወደ ህዝቡ ለማድረስ እንድትችል ደፋ ቀና እያሉ መሆኑንም አስታውቀዋል። ሰው ሰራሿ ጨረቃ የመንገድ መብራቶችን ወጪ ከመቀነስ ባሻገር የቱሪዝሙን ዘርፍ እንደምታሳድግ ተስፋ ተጥሎባታል። በእርግጥ አንዳንዶች ተፈጥሯዊ ይዘቱን ያልጠበቀ ነገር በመሆኑ ብዙ ጥርጣሬዎችን እየወረወሩ ይገኛሉ። እርሶስ ስለ ቻይና ሰው ሰራሿ ጨረቃ ፈጠራ ምን ይላሉ? አስተያየቱን ኮሜንት ላይ አጋሩን። ዜናው አበቃ። ትኩስና አዳዲስ መረጃዎችን ለማግኘት አርሉሽን ሰብስክራይብ በማድረግ ቻናላችንን ይከታተሉ። ኢትዮጵያችን ለዘላለም ትኑር።